ሰላም ተነስልን የተከበራችሁና የተወደዳችሁ ተመልካቾቻችን ከፕራይም ሚዲያ ፕራይም ዜናችን ነው ተጀምሯል። እስከ ዜናችን ፍጻሜ ድረስ እየተከታተላችሁን አብራችሁን ልትቆዩ ግብዣችን ነው። ከሀገሩስትና ከባህር ማዶ ያገኘናቸው መረጃዎች ከስፖርት ከቢዝነስና ከአየር ሁኔታ ትንበያ ጋር ወደ እናንተ ምናደርስ ይሆናል። አብራችሁን ፕራይም ዜናችንን በሀገር ውስጥ መረጃዎች የምንጀምር ይሆናል። በኢትዮጵያ የኢኖቬሽን ስነ ምህዳርን ለማስፈን መንግስት የምርምር ተቋማትና የግል ዘርፍ በወጣቶች ዘንድ የፈጠራ ባህልና ተነሳሽነትን ማጽረስ እንዳለባቸው በእስራኤል የውጭ ጉዳይ ሚኒስትር የኢኖቬሽንና ገጽታ ግንባታ ኃላፊ ራን ናታዞን ገለጹ። በአውሮፓውያኑ 2017 የወጣው የብሉምበርግ የኢኖቬሽን ኢንዴክስ ረጃም በቴክኖሎጂና ኢኖቬሽን ዘርፍ ግንባር ቀደም ከሆኑ አምስት የዓለም ሀገሮች መካከል እስራኤል አንዷ ነች ተብሏል። በእስራኤል የውጭ ጉዳይ ሚኒስትር የኢኖቬሽን ገጽታ ግንባታ ኃላፊ ራን ናታዞን የመንግስት ቁርጠኝነት፣ ጥራት ያለው ትምህርት፣ ትብብርና ለፈጠራ ትኩረት መስጠት ወደ ኢኖቬሽን ከፍታ የሚያወጡ መንሰላሎች መሆናቸውን ተናግረዋል። በዓለም ዙሪያ ተበታትነው የነበሩ አይሁዶች እንደ አውሮፓውያን አቆጣጠር በ1948 እስራኤልን እንደገና ከመሰረቷት በኋላ ከምንም ተነስተው የዛሬውን የኢኖቬሽን ማዕከል እውን አድርጓልም ተብሏል። በ74 ዓመታት ውስጥ እስራኤላውያን በዓለም ላይ ግዙፍ የቴክኖሎጂ ማዕከላትን እና የኢኖቬሽን ስርዓተ ምህዳር መፍጠር የቻሉት ሁሉም እንደ ንብ በታታሪነት ሰርተው ነው ተብሏል። ኢትዮጵያ ስመጣ የመጀመሪያ በመሆኑ ስለ ሀገሪቱ የኢኖቬሽን መሰረተ ልማትና አስቻይ ሁኔታዎች በቂ መረዳት የለኝም የሚሉት ኃላፊው በጉዳዩ ዙሪያ መማማርና መግባባት ላይ መድረስ የመጀመሪያው ሂደት መሆኑን ገልጸዋል። የታላቁ ጉዞ ወደ ሀገር ቤት መርሃ ግብር አካል የሆነው ከኢድ እስከ ኢድ ፕሮግራም ዲያስፖራውን ተሳትፎ ለሀገር ብልጽግና በሚል መሪ ቃል በጅማ ከተማ በተለያዩ ዝግጅቶች ተካሂደዋል። በመድረኩ ኢትዮጵያ ለእስልምና ሃይማኖት መስፋፋት ያበረከተችውን አስተዋጽኦ አስመልክቶ በታሪክ ተመራማሪዎች ጥናታዊ ጽሑፍ ቀርቧል። ነጻነት ጀማል ዝርዝር አላት። በመድረኩ ኢትዮጵያ ለእስልምና ሃይማኖት መስፋፋት ያበረከተችው አስተዋጽኦን አስመልክቶ በታሪክ ተመራማሪዎች ጥናታዊ ጽሑፍ ቀርቧል። ኢትዮጵያ በውስጥ በገጠማት ፈተና ምክንያት በአሜሪካና በአንዳንድ የምዕራቡ ዓለም ሀገራት በደረሰባት ጫናና ማዕቀብ ምክንያት አጣብቂኝ ውስጥ በገባችበት ወቅት በተለያዩ ክፍለ ዓለማት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም አደባባይ ቆመው ተግሟቅተዋል። ቀጥሎም ሀገራቸው ላደረገችላቸው ጥሪ ምላሽ በመስጠት በሚችሉት ሁሉ ደግፈዋል። የታላቁ ጉዞ ወደ ሀገር ቤት መርሃ ግብር አካል የሆነው የዚህ የኢድ እስከ ኢድ መድረክ ተሳታፊዎችም ዲያስፖራው ስለ ሀገሩ በቂ እውቀት ኖሮት የገጽታ ግንባታ መስራት እንዲችል በመንግስት በኩል ሊሰራ ይገባል ሲሉ አንስተዋል። ከዚህም ባሻገር በሃይማኖትና በብሔር ሳንከፋፈል አንድ ሆነን ኢትዮጵያን እናሻግራት ሲሉ ጥሪ አቅርበዋል። ዲያስፖራ ኃላፊነቱን ወስዶ ውጪ ሄዶ የሀገሩን ገጽታ እንዲገነባ የሚል ሀሳቦችም ገልጸዋል። ዲነል እስላምንም እንዲያስተዋውቅ ሳይሆን ዲነል እስላም ያለበት በኢትዮጵያ ውስጥ ያለበት ሁኔታ ኢትዮጵያ ከእስልምና ጋር ያላትን ግንኙነት እንዲገልጽ የሚል ኃላፊነት ተሰጥቷል ለዲያስፖራው። ዲያስፖራው ራሱስ ምን ያህል እውቀት አለው? ማሳወቅ የሚገባው ማን ነው? ይሄ ነገር ትልቅ በጀት የሚያስፈልገውና ትልቅ ስራ የሚያስፈልገው ስለሆነ ለዛ ትልቅ ስራና ደግሞ ትልቅ ስኬት የመንግስት ተሳትፎ በጣም አስፈላጊ ስለሆነ መንግስት በጀት መድቦ ሰው ተመድቦ በዚህ ስራ ላይ በጣም መስራት አለበት የሚል ነው። እቺን ሀገርን አረሳናትም፣ ብዙ አገር ዞርን አረሳንም። ዛሬ ግን ተመልሰን በሀገራችን ውስጥ ነው ያለን። ዛሬ በሀገራችን መልካም የሆነ ሰላም የሆነ አገር ነች። ቀጥሎም ዛሬም ሰላምን የምነሱንን አየር እንዳናስገባ፣ ሰይጣን በመሃላችን እንዳናስገባ እርስ በራሳችን ተያይዘን እቺን ኢትዮጵያ የምትለውን እንድናሻግራት፣ ወደ ከፍታ እንድንወስዳት፣ በአገራችንም በውጪም በማንኛውም ዓለም አገራት ወደ ከፍታ ወደምንወስድበት፣ ትላንትና ሰላም ይምጣ ብለን ስንጮህ በነበረበት በለውጭው አገር
ዛሬ ሰላም ይመጣውን ሰላም የምነሳንን እነሱን ወደ ጎን አድርገን እኛ ወደ ሰላሙ ወደ ታላቅ አገር እንደሆነች ሙስሊም ታላቅ አገር ክርስቲያን ታላቅ አገር እንዳለው በየአገሩ መጮህና እቺን አገርን ወደ ከፍታ ማንሳት አለብን። የኢድስ ከኢድ ጉዞ አስተባባሪ ኡስታዝ አቡበከር ኢትዮጵያ ለእስልምና እምነት መስፋፋት ያበረከተችው አስተዋጽኦ የላቀ መሆኑን ጠቅሰው ይህን ለሌሎች በማሳወቅ ረገድ ዲያስፖራው ሚናውን ሊወጣ ይገባል ይላሉ። ከምናወራው ያለፈ ልንኖረው የሚገባ የትናንት ማንነት አለን። የታሪክ ምሁራኖቹ ቀደም እንግዲህ እነ ፕሮፌሰር አህመድ ዘከሪያ እናቶ ተሾመም የሚገልጿቸው ነገሮች ይኖራሉ። ሌሎችም እየጻፉ ያሉት የውጭ ጸሐፍቶችም ስለኛ የሚጽፉት ነገር ይኖራል። እነዛን ታሳቢ አድርጎ ግን ጎልቶ መውጣት የሚገባው እንደ ዓለም ላይ ማሳያ ሆኖ መገኘት ያለባቸው ዛሬ ቢላል ቱርካይ ቢሆን ኖሮ ነጃሺ የፓኪስታን ሰው ሆኖ በነበር ኖሮ ወይም ደግሞ የኤዥያን ሰው የኢንዶኔዥያ ሰው ሆኖ በነበረ እነ ንጉስ አባጅፋር የሌላው ዓለም ሰው ሆኖ በነበር በምን መልኩ ነው ታሪካቸው የሚሸጠው? እንዴት ነው የሚቀርበው? ብለን ስናስብ ሩቅ ነው። መስራት የሚገባን እንደ ሀገር አገርን ስልገጽ በሆነ ጎዶሎ ነገር አይደለም ሀገር የሚገለጸው በሁለንተናዊ ማንነቱ ህዝብን በሚወክለው መሰረቱና ታሪኩ ነው። ያ ታሪክ ጎልቶ እንዲወጣ ስናደርግ ነው በትክክል ሀገር እንደ ሀገር ሊታይ የሚችለው። የኦሮሚያ ክልል ፕሬዝዳንት ጽፈት ቤት ሴክሬታሪያትና የዲያስፖራ ጉዳዮች ዳይሬክቶሬት ዳይሬክተር አቶ አሚንጁ እንዲ በበኩላቸው ይህን ብለዋል። በውጪ የሚገኙት ወንድሞቻችን ስፔሻሊ ሙስሊም ወንድሞቻችን ባሉበት ሀገር ውስጥ በኢትዮጵያ በእስልምና ሃይማኖት ውስጥ የተጫወተችው ሚና የኢትዮጵያ ሙስሊሞች የተጫወቱት ሚና ያለ ሀፍረት እውቀቱን ቀስሞ ባሉበት ሀገር ውስጥ ጭንቅላታቸውን ቀና አድርገው እንዲናገሩ የሚችሉበትን መድረክ ነው ዛሬ እዚህ የተዘጋጀላቸው ማለት ነው። የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ ድሪስ እንዳሉት በሃይማኖት በባህል በቱሪዝም ኢትዮጵያ ያላትን ሀብት ለሌላው ዓለም በማስተዋወቅ ኢኮኖሚያውን ለማሳደግ ዲያስፖራው የላቀ ሚና እንዳለው አንስተዋል። በውጭ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ስለ ኢትዮጵያ ገጽታ ስለ ኢትዮጵያ እውነታ ይበልጥ በተረዳችሁና በየምትኖሩባቸው ሀገራት በመትገነባቸው የኮሚኒቲ ማዕከላት በየምትኖሩባቸው ሀገራት ከሚኖሩ የተለያዩ ሀገራት ጋር በሚኖራችሁ መስተጋብር በተቋሞቻችሁ የምትታስተላልፉት መልእክት ኢትዮጵያን በዘላቂነትና በትክክለኛ መስሏ የመሳል ትልቅ እድል አለው ማለት ነው። ኢትዮጵያ ባለፈችበት አስቸጋሪ ወቅት ሁሉ ዲያስፖራው በሚኖርበት ሀገር ስለ ሀገሩ በመሟገትና ሀገሩን በመደገፍ የላቀ አስተዋጽኦ አበርክቷል ያሉት በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ጉዳዮች ዳይሬክተር ጀነራል አምባሳደር ዲና አሁንም ዲያስፖራው የሀገሩን ጥቅም በማስጠበቅና በጎ ገጽታን በመገንባት ረገድ ስራውን አጠናክሮ ሊቀጥል ይገባል ብለዋል። ዲያስፖራው ኢትዮጵያና ትውልደ ኢትዮጵያዊ ሌሎችንም አስተባብሮ ኢትዮጵያና ትውልደ ኢትዮጵያዊ ያልሆኑትን የኢትዮጵያን ጥቅም በውጭው ዓለም ለማስጠበቅ ስራ መስራት እንዳለበት ይህንን ደግሞ አጠናክሮ መቀጠል እንደሚችልና ውጤታማ መሆን እንደሚችል ከዚህ ቀደም ኖሞር በሚለው እንቅስቃሴ እንዳሳየ ሁሉ አሁንም በተከታታይ በሚነደፉ ፕሮጀክቶች ይህንን ቀጥሎ የኢትዮጵያን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ፣ የጸጥታ፣ ወታደራዊ ጥቅሞችን በውጭው ዓለም የማስከበሩን ስራ እንደሚቀጥል ነው ተስፋ ያለው። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ፖሊስ ኮሚሽን በህልውና ዘመቻው ለተሳተፉ የክልሉ ልዩ ኃይል አባላትና አመራሮች የእውቅናና የሽልማት መርሃ ግብር በቦንጋ ከተማ አካሂዷል። በመርሃ ግብሩ የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾን ጨምሮ የክልሉ ምክር ቤት ዋና አፈ ጉባኤ አቶ ወንድሙ ኩርታና ሌሎች የክልሉ ከፍተኛ አመራሮች ተገኝተዋል። በመድረኩ የህወሓት አሸባሪ ቡድን የከፈተውን ወረራ ተከትሎ መንግስት ያቀረበውን ጥሪ በመቀበል ወደ ግዳጅ ቀጠና ተሰማርተው የነበሩ የክልሉ ልዩ ኃይል አባላትና አመራሮች የተሰጣቸውን ግዳጅ በቁርጠኝነት ፈጽመው ሀገርን ከማፍረስ መታደግ መቻላቸውን ተነስተዋል። የእውቅናና የሽልማት መርሃ ግብሩ በግዳጅ ቀጠናው ተሰማርተው ተልኳቸውን አጠናቀው ለተመለሱ የልዩ ኃይል አባላትና አመራሮች የተዘጋጀ መሆኑን ከክልሉ ኮሚኒኬሽን የተገኘው መረጃ ያመለክታል። በኮንሶ ዞን ከና ወረዳ ህዝብ ዘንድ እንደ ዘመን መለወጫ የሚከበረው የቱታ ክብረ በዓል በዓለም አቀፍ የማይዳሰስ ቅርሶች መካከል አንዱ ሆኖ እንዲመዘገብ በትኩረት ሊሰራ እንደሚገባ ተነገረ።
የቱታ ክብረ በዓል በኮንሶ ዞን ከና ወረዳ ኢትዮጵያዊ ስሜትን በተላበሰ መልኩ በፋሻ ከተማ ተከብሯል። በኮንሶ ዞን ከማይዳሰሱ ቅርሶች መካከል አንዱ የሆነው የቱታ ክብረ በዓል በዞኑ ከና ወረዳ ህዝብ ዘንድ ትልቅ ትኩረት የሚሰጠውና ብዙ ዘመናትን የተሻገረ ክብረ በዓል ነው። ክብረ በዓሉ በየአመቱ ሐምሌ ወር የሚከበር ሲሆን ህዝቡ ፈጣሪ በአመቱ ስለሰጣቸው ምርት ጤናና ሰላም እንዲሁም ቸርነት ምስጋና የሚያቀርቡበት በቀጣይ አዲስ አመት ጥሩ ምርት እንዲገኝ በሽታና ክፋት ከህዝቡ እንዲርቅና ሰላም እንዲሰፍን አምላካቸውን የሚማጸኑበት ልዩ ክብረ በዓል እንደሆነ በኮንሶ ዞን የባህልና ቱሪዝም መምሪያ ኃላፊ አቶ መንግስቱ ህርቦ ተናግረዋል። ክብረ በዓሉ የህዝቦችን አንድነት ፍቅርና መተሳሰብ የሚጎለብትበት ተቋረፉ የሚታረቁበት ከአንድ ማዕድ የሚቆርሱበት በመሆኑ በህዝቡ ዘንድ ልዩ ትርጉም አለው ያሉት የከና ወረዳ ምክትል አስተዳዳሪ አቶ ጎዶና ኮሻ ናቸው። ይህ እንቁ የሆነው ሀብት በቀጣይ ትኩረት ተሰጥቶት የማስተዋወቅ ስራ ይሰራልን ብለዋል። በሀገር ውስጥ በአረበኛ ቋንቋ የሚሰሩ ጋዜጠኞች አረንጓዴ አሻራቸውን አኑረዋል። ጋዜጠኞቹ ከአልጀዚራ ከመጡ ጋዜጠኞች ጋር በመሆንም ፕራይም ሚዲያን ጎብኝተዋል። ጫልቺሳ ገመዳም ተጨማሪ ያለው። የአልጀዚራ ጋዜጠኛ ቢላል ቢን ኤበድ እና በሀገራችን በአረብኛ ቋንቋ በተለያዩ ሚዲያዎች ላይ የሚሰሩ ጋዜጠኞች የአረንጓዴ አሻራ መርሃ ግብር በእንጦጦ ከሰሞኑ ችግኝ ተክለዋል። ይህ ልዑካን ቡድን በአራተኛ ዙር የአረንጓዴ አሻራ መርሃ ግብር መሰረት የጠቅላይ ሚኒስትሩን ጥሪ በመቀበል የተለያዩ ችግኞችን መትከላቸውን ገልጸው ይህም ጠቀሜታው ትልቅ መሆኑን ተናግረዋል። አሻራችንን በማሰረፋችን እንዲሁም የጠቅላይ ሚኒስትራችንን የጀመሩትን ነገር እኛም የዛን መርህ ተከትለን እዚህ ቦታ መገኘታችን በጣም ደስተኞች ነን። እንደሚታወቀው ወደ ሆነ ጊዜ ወዲህ ብዙ ዛፎችን እያጣን ነበረ። የአየር ሁኔታችንም ትንሽ የተዛባ ነበር። ግን እነዚህ ነገሮች አሁን በመተከላቸው ይሄ የፀሐይ የዝናብ የምንላቸውን እንትኖች ስቴብልሽ ሆነው እንዲቀጥሉ ኢትዮጵያ የምትታወቀው በጥሩ አየር በመሆኗ አሁንም ያ ነገር ለወደፊትም እንዲቀጥል ምንም አይነት ስውከት እንዳይፈጠር ብዙ ነገሮችን የሚረዳ ነው። ሱራ ኢትዮጵያ ዱጉማ ቤክሲሱፍ የኢትዮጵያን ትክክለኛ ገጽታ ለማሳየት አረንጓዴ አሻራ ትልቅ ለውጥ አለው። በተለይ የአየር ንብረትን በመቆጣጠር ሀገራችን ምቹና ተስማሚ አየር እንዲኖራት ያደርጋል። እነዚህን ነገሮች ለማሳካት አረንጓዴ አሻራችን ትልቅ ጠቀሜታ አለው። ከናፊ ገመን ይጀራ ገለቶማ በዚህ መርሃ ግብር ላይ የተሳተፉት የፕራይም ሚዲያ ዋና ስራ አስፈጻሚ የሆኑት አቶ ጆዋር አደም ችግኞችን መትከል የአየር ንብረትን ከመቆጣጠር ባለፈ ለሀገራችን ወሳኝ ነገር ስለሆነ ሁላችንም ችግኞችን በመትከል እንክብካቤ እናድርግላቸው ብለዋል። ቢክልቱ ዳቡን ዋን ሄዱ በርባቺ ሳዳ ጅሬኛ እግሬ ችግኞችን መትከል በጣም ትልቅ ጠቀሜታ አለው። በተለይ ዝናብ እንዲዘንብ ከማድረግ ባለፈ ወንዞች እንዲሞሉና በቂ ውሃን በማግኘት ግብርናችን እንድናዘምን ምርታችን እንድናሳድግ ያደርጋል። ስለዚህ ሁላችንም ችግኞችን እንትከል እላለሁ። ሶማን ሁንዲ ዋን ከነረ ተከት እየፈቱ ሶማን ዳም ሰደበርሳ ይህ ልዑካን ቡድን ከአልጀዚራው ጋዜጠኛ ቢላል ቢን ኤበድ ጋር የጋዜጠኝነትን ክህሎት ማሳደጊያ ስልጠና እየወሰዱ ከቆዩ በኋላ ፕራይም ሚዲያን ጎብኝተዋል። የአልጀዚራው ጋዜጠኛ ቢላል ቢን ኤበድ ቆይታቸው ስኬታማ መሆኑን ተናግረዋል። በትላንትና ዕለት በጣለው ከባድ ዝናብ በንብረትና አካባቢ መሰረተ ልማት ላይ ጉዳት ማድረሱ ተገለጸ። በለሚ ኩራ ክፍለ ከተማ ወረዳ 9 ልዩ ቦታው ፋና ወጊ በተባለ ቦታ ትላንት 9 ሰዓት ላይ የጣለው ከባድ ዝናብ በአካባቢ ነዋሪዎች ላይ ንብረት መሰረተ ልማቶችን የኮብልስቶን ንጣፍ መንገድ ላይና የወንዝ ድጋፍ ግንባታ ላይ ጉዳት ማድረሱ ተገልጿል። በተጨማሪም በዚሁ አካባቢ ለሚ ኩራ ክፍለ ከተማ ወረዳ 9 እና ወረዳ 7 ነዋሪዎችን የሚያገናኝ ድልድይ ላይ ጉዳት መድረሱም ከወረዳው የተገኘው መረጃ ያመለክታል። በሌሎች አካባቢዎች ለጎርፍ አደጋ ስጋት የሆኑ ቦታዎች ላይ ህብረተሰቡ አስፈላጊውን ሁሉ ቅድመ ጥንቃቄ እንዲያደርግ የአዲስ አበባ ከተማ ከንቲባ ጽህፈት ቤት አሳስበዋል። ውድ ተመልካቾቻችን ከፕራይም ሚዲያ ወደ እናንተ እየደረሰ የሚገኘው ፕራይም ዜናችን አሁንም እንደቀጠለ ነው። እየተከታተላችሁን አብራችሁን ስላላችሁ በድጋሚ እናመሰግናለን። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አለፍን። በቅድሚያም ጎረቤት ሀገር ኬንያ። የኬንያው ፕሬዚዳንት ኡሁሩ ኬንያታ በቻይናም የተሰራውን የናይሮቢ የፍጥነት መንገድ በይፋ ስራ አስጀምረዋል። በናይሮቢ ያለውን የትራፊክ መጨናነቅ ከማቃለል ባለፈ ኬንያውያንን የሚያገለግል ታዋቂ አውራ ጎዳና ሲሉም ገልጸውታል። የጉዞ ጊዜን የቀነሰ እና እንቅስቃሴ መጨናነቅን የቀነሰ የተሻለ እና ዘመነ አገልግሎት አምጥቷልም ብለዋል ኡሁሩ ኬንያታ።
የፍጥነት መንገዱ ለሀገራችን የተሻለ የንግድ አካባቢን የሚከፍት ነው። ይህም ለሀገራችን በቱሪዝም፣ በኮንፈረንስ፣ በማኑፋክቸሪንግ፣ በእንግዳ ተቀባይነት ከ3 ሚሊዮን በላይ ኬንያውያንን በቀጥታና በተዘዋዋሪ ሌሎች 6 ሚሊዮን የሚቀጠሩ ዘርፎች የበለጠ እድሎችን ይፈጥራልም ሲሉ አክለዋል። 27.1 ኪሎ ሜትር ርዝመት ያለው በአብዛኛው ከፍታ ያለው መንገድ የኬንያ ዋና አየር ማረፊያ የሆነው ጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ ከዋና ከተማይቱ በምስራቅ በኩል በምዕራብ ከናይሮቢ ናኩሩ አውራ ጎዳና ጋር ያገናኛልም ተብሏል። የናይሮቢ የፍጥነት መንገድ በቻይና መንገድና ድልድይ ኮርፖሬሽን በመንግስትና በግሉ አጋርነት ሞዴል የገንዘብ ድጋፍ ተደርጎለታልም ተብሏል። መንገዱን ለመጠቀም የሚፈልጉ አሽከርካሪዎች በጥሬ ገንዘብ ወይም በኤሌክትሮኒክ ክፍያ ካርዶች መጠቀም ይችላሉም ተብሏል። ከፍ ያለው ባለ ሁለት መኪና መንገድ ለናይሮቢ የትራፊክ ስጋት ትልቅ መፍትሄ ሆኖ ተወድሷል። የኬንያ ዋና ከተማ ናይሮቢ ከትራፊክ ፍርግርግ ጋር ለአመታት ስትታገል ቆይታለች። አሽከርካሪዎች ብዙውን ጊዜ በመንገድ ላይ ብዙ ሰዓታት ያሳልፋሉም ተብሏል። የናይሮቢን የፍጥነት መንገድ በመጠቀም አሽከርካሪዎች በትራፊክ ላይ ከ3 ሰዓት ወደ 20 ደቂቃዎች እንደሚቀንስም ይጠበቃል። ዘገባው የሲጂቲኤን ነው። የሩሲያው ፕሬዝዳንት ቭላድሚር ፑቲን አሜሪካን ዋነኛ የሩሲያ ጠላት አድርገው ፈረጁ። ፕሬዝዳንት ፑቲን ይህንን ያሉት በሩሲያ በሴንት ፒተርስበርግ በተከበረውና በታሪካዊ በተባለው የባህር ላይ ቀን ነው። ባለፈው ቅዳሜ አዲስ የባህር ኃይል መተዳደሪያ ላይ ፊርማቸውን ያስቀመጡ ፕሬዝዳንት ፑቲን አሜሪካ ዋነኛ የሩሲያ ተቀናቃኝ አድርገው አስቀምጠዋል። በአዲሱ የባህር ኃይል መተዳደሪያ በአርክቲክና በጥቁር ባህር ሊኖር የሚችለው የሩሲያ እቅድ መነደፉን ሮይተርስ ዘግቧል። ፑቲን የባህር ኃይሉን ከጎበኙ በኋላ አጭር ንግግር ያደረጉት ሩሲያ ልዩ የሆነች የዚርኮን ሃይፐርሶኒክ ክሩዝ ሚሳኤሎችን በማሳየት ሩሲያ ወታደራዊ አቅም እንዳላትም አስጠንቅቀዋል። ፕሬዚዳንቱ ንግግር ከማድረጋቸው ቀደም ብሎ የሩሲያ የባህር ኃይል ሰፊ ስትራቴጂካዊ ዓላማዎችን የያዘ ባለ 55 ገጽ ሪፎርምን ፈርመዋል። ሩሲያ የኔቶ ጦር ወደ ቀድሞው የሶቪየት ሀገራት መስፋፋት ለደህንነቷ እንደሚያሰጋት በመግለጽ ነበር በዩክሬን ላይ ልዩ ወታደራዊ ዘመቻ ያወጀችው። የዶንባስ ግዛት ነፃ የማውጣት የወሰነችው ሩሲያ አሁን በደቡብና ምስራቃዊ ዩክሬን ጦርነት እያካሄደች ትገኛለች። ዘገባው የሮይተርስ ነው። በአሜሪካ ባህር ኃይል አስተባባሪነት 5 ሀገሮች በኢንዶኔዥያ ሱማትራ ባህር ላይ የጦርነት ልምምድ እየተካሄደ መሆኑ ተዘገበ። በዚህ የባህር ላይ ጦርነት ልምምድ አሜሪካ፣ አውስትራሊያ፣ ኢንዶኔዥያ፣ ሲንጋፖር እና የጃፓን ወታደሮች በድምሩ ከ4000 በላይ የባህር ላይ ወታደሮች በመሳተፍ ላይ ናቸውም ተብሏል። ከባህር ላይ ጦርነት ልምምዱ እስያን እየጎበኘች ያለችው የአሜሪካ አፈ ጉባኤ ናንሲ ፖሊሲን ወደ ታይዋን ምድር እንዳይመጡ ማስጠንቀቂያ ከተሰጠ በኋላ እየተካሄደ ይገኛል ተብሏል። አሜሪካም በዚህ የባህር ላይ ጦርነት ልምምድን አስመልክቶ እንዳለችውም ልምምዱ ማንንም ለማስፈራራት ታስቦ የተዘጋጀ አይደለም፣ ዓላማው የአካባቢውን ሀገራት ትብብር ለማጠናከር ያለመ መሆኑንም አስታውቃለች። ይህ የጦርነት ልምምድ ለቀጣዮቹ 14 ቀናት እንደሚቀጥል የተገለጸ ሲሆን ጃፓን በዚህ ልምምድ ላይ ስትካፈል ለመጀመሪያ ጊዜ እንደሆነም ተገልጿል። በዚህ ልምምድ ላይም ፈረንሳይ፣ ካናዳ፣ ህንድ፣ ማሌዥያ እና ደቡብ ኮሪያ፣ ብሪታንያ፣ ፓፑዋ ኒውጊኒ እና ኢስት ቱመር በድምሩ 5 ሀገራት ደግሞ በታዛቢነት በመሳተፍ ላይ ናቸው ተብሏል። ዘገባው የሮይተርስ ነው። ፕራይም ዜናችን ይህንን ይመስል ነበር። እየተከታተላችሁን አብራችሁን ስለነበራችሁ እናመሰግናለን። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ጊዜን እየተመኘን እኛ ከወዲሁ ሰናበትን። ቸር ምሽት።